በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእመቤታችን የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የክብርተ ክቡራን የድንግል ማርያም የአስራት ልጆች የቅዱሳን ወዳጆች፣ በያላችሁበት ይህንን ቃለ እግዚአብሔር የምትከታተሉ እንደምን ሰነበታችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። በቸርነቱ በመሐሪነቱ በእያለንበት የሚጠብቀን ቅዱስ ቃሉን እንድንሰማ የሚያነቃቃን ምሕረት ቸርነቱን በእኛ ያበዛ አምላካችን ልዑል እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ይድረሰው። በክብረ ወሊድ ክብረ ድንግልና እንደርባ የተገኘች አማላጅነት ከርኅራኄ ጋር ያላት እመቤታችን እናታችን የባሕርያችን መመኪያ አማላጃችን ቅድስተ ቅዱሳን ንጽሕተ ንጹሐን ክብርተ ክቡራን ልዕልተ ልዑላን ድንግል ማርያም ክብርና ምስጋና ይድረሳት። ድህነታችን ለተፈጸመበት ለቅዱስ መስቀሉም ክብርና ምስጋና ይሁን። ጸሎታቸው የረዳን ቅዱሳን ጥበቃቸው ያልተለየን መላእክት እግዚአብሔር ባከበራቸው ክብር በሰጣቸው ጸጋ በየስም አጠራራቸው በየክብራቸው ክብርና ምስጋና ይድረሳቸው። አምላካችን እግዚአብሔር ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት፣ ከቅዱሳን ጻድቃን ከቅዱሳን መላእክት ረድኤት በረከት ያሳትፈን። የድንግል ማርያምን ጣዕሟን በአንደበታችን ፍቅሯን በልቦናችን ይሳልብን ያሳድርብን። እንደ እግዚአብሔር ፈቃድ እንደ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም አማላጅነት እንደ ቅዱሳኑ የጸሎት እርዳታ ነገረ ማርያም በሚል አብይ ርዕስ ስለ እመቤታችን ስለ ቅድስት ድንግል ማርያም በተከታታይ የእግዚአብሔርን ቃል ለመስማት ስለ እመቤታችን ለመማር እንጀምራለን። አምላካችን እግዚአብሔር የራቀውን አቅርቦልን፣ የቀረበውን አከናውኖልን፣ የረቀቀውን አጉልቶልን፣ ምስጢሩንና ማስተዋሉን ይግለጥልን። የገለጠልንን እንድንጠቀምበት እንድንጠቅምበት አምላካችን እግዚአብሔር ይርዳን። የእመቤታችን የድንግል ማርያም አማላጅነት ጣዕሟ፣ ፍቅሯ፣ ረድኤቷ፣ በረከቷ በሁላችንም ይሳልብን ይደርብን። የቅዱሳን ጸሎት የመላእክት ፈጣን ተራዳይነት አይለየን። አባቶቻችን ምእመናን ስለ እመቤታችን ስለ ቅድስት ድንግል ማርያም ነገረ ማርያም የሚባል ትምህርት እንዲማሩ አዘዋል። ስለ እመቤታችን ስለ ቅድስት ድንግል ማርያም መማር ይገባል ብለዋል። ይሄም የሆነበት ምክንያቱ አምላክ ከሰማይ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ በዚህ ዓለም ዞሮ አስተማረ፣ ተመላለሰ፣ አስተማረ፣ ሞተ፣ ተቀበረ፣ ተነሳ፣ አረገ፣ እንደገና ዓለምን ለማሳለፍ ተመልሶ ይመጣል ብለው የሚያምኑ በተዋህዶ ሃይማኖት ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ የሆነ በተዋህዶ ከበረ ብለው የሚያምኑ ናቸውና አምላክ ሰው የሆነባት ለነገረ ድህነት ምክንያት የሆነች ለዓለም መዳን ምክንያት የሆነች እመቤታችን የቅድስት ድንግል ማርያምን ንጽህናዋን፣ ቅድስናዋን፣ ዘላለማዊ ድንግልናዋን ጠንቅቀው አውቀው እንዲረዱ ከክህደት እንዲጠበቁ ነገረ ማርያም የሚባል ትምህርት እንዲማሩ ስርዓት ሰርተዋል። እንግዲህ አባቶቻችን ነገረ ማርያም የሚባል ትምህርት ለእኛ አዘጋጅተውልናል። ይሄ ነገረ ማርያም የእመቤታችን የቅድስት ድንግል ማርያም ንጽህናዋ፣ ቅድስናዋ፣ ዘላለማዊ ድንግልናዋ፣ የአምላክ እናት መሆኗ ለእመቤታችን ለቅድስት ድንግል ማርያም ክብር እንዲገባት ስለ እመቤታችን ስለ ቅድስት ድንግል ማርያም አበው ቀደምት የመሰሉትን ምሳሌ፣ ነቢያት የተናገሩትን ትንቢት፣ ሐዋርያት የሰበኩትን ስብከት፣ ሊቃውንት የደረሱትን ድርሰት የምንመለከትበት በአጠቃላይ ስለ እመቤታችን ስለ ቅድስት ድንግል ማርያም የምንማርበት ነው። የድንግል ማርያም ጣዕሟ በአንደበታችን ፍቅሯ በልቦናችን ይደር። ምድራውያን ጻድቃን፣ ሰማያውያን ቅዱሳን መላእክት ክብሯን ገናንነቷን ተናግረው ንጽህናዋን ቅድስናዋን ዘርዝረው መፈጸም የማይቻላቸው ለእኛም ደግሞ ለእመቤታችን ለቅድስት ድንግል ማርያም ከተነገረው ለቅዱሳን ለመላእክት ከገለጠው ጥቂቱን ገልጦልን በእመቤታችን በረከት እንድንጎበኝ አምላካችን እግዚአብሔር ይርዳን። እንግዲህ የትምህርቱ ርዕስ እንደሰማነው ነገረ ማርያም ነው። ለትምህርቱ አብይ ሆኖ የተሰጠ ስለ እመቤታችን ስለ ቅድስት ድንግል ማርያም የምንማርበት ነው።
ነገረ ማርያም መማር ለምንድን ነው ያስፈለገው? ለአንድ ኦርቶዶክሳዊ፣ ለአንድ ክርስቲያን ነገረ ማርያምን ማወቅ፣ ነገረ ማርያምን መረዳት ያስፈለገበት ምክንያቱ ምንድን ነው ተብሎ ቢጠየቅ፣ አንደኛ ነገረ ማርያምን የምንማረው ክርስትናን በአግባቡ ለመረዳት እንድንችል ነው። ክርስትና መስራቹ የባህሪ አምላክ ኢየሱስ ክርስቶስ ነው። ስለዚህ የክርስትና መሰረት እምብርቱም ጉልላቱም መሰረቱም የባህሪ አምላክ ኢየሱስ ክርስቶስ ከሆነ እርሱን የባህሪ አምላክነቱን አምነን በሱ ህይወትነት በሱ ጌትነት ለምንኖር ለእኛ እርሱ ከሰማይ መውረዱን ከድንግል መወለዱን ዙሮ ማስተማሩን እኛን ማዳኑን የምናምንንና ይሄ እምነታችን የጸና እንዲሆን ክርስትናን በአግባቡ ተረድተን በክርስትናችን እንድንኖር የጠፋውን በግ አዳምን የፈለገው ባገኘው ጊዜ የተሸከመው ቸር ጠባቂያችን ክርስቶስ የባህሪ አምላክ ኢየሱስ ክርስቶስን የወለደችልንን የእመቤታችን የቅድስት ድንግል ማርያምን ነገር ማወቅ መማር ይገባል ማለት ነው። ለነገረ ድህነት ምክንያት እመቤታችን ቅድስት ድንግል ማርያም ናትና። ሁለተኛው ነገረ ማርያም የምንማርበት እኛ ኦርቶዶክሳውያን በተለየ መልኩ ነገረ ማርያምን እንድንማር የሆነበት ምክንያቱ ስለ እመቤታችን ስለ ቅድስት ድንግል ማርያም ጸጋና ክብር እንድናውቅ ነው። እመቤታችን ቅድስት ድንግል ማርያም ምልዕተ ጸጋ፣ ምልዕተ ውዳሴ ናት። በመላእክ አንደበት ከእግዚአብሔር ምልዕተ ጸጋ እንደሆነች ተመስክሮላታል። ራሱ እግዚአብሔር ልኮት መልአኩ ቅዱስ ገብርኤል በሉቃስ ወንጌል በምዕራፍ 1 ቁጥር 28 ላይ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ ብሎ ምልዕተ ውዳሴ፣ ምልዕተ ጸጋ፣ ምልዕተ ክብር እመቤታችን መሆኗን መስክሯል። ስለ እመቤታችን ስለ ቅድስት ድንግል ማርያም ጸጋ መልዕልተ ፍጡራን ምትሕተ ፈጣሪ ከፍጡራን በላይ ከፈጣሪ በታች የከበረች ደግ ፍጥረት እንደሆነች ጠንቅቀን ከተረዳን እመቤታችንን እናከብራታለን። እመቤታችንን ማክበር ያከበራት እግዚአብሔርን ማክበር ስለሆነ የእመቤታችን የቅድስት ድንግል ማርያምን ነገር መማር የሌላቸው ክፍሎች በወደቁበት የክህደት መንገድ እንዳንጎዳ አባቶቻችን ነገረ ማርያም በሚባል ትምህርት ጠብቀውናል። የአባቶቻችን በረከት ይደርብን። እኛ ግን በእውነት ያለ ሐሰት በክህደት ትምህርት አንጎዳም። አባቶቻችን ነገረ ማርያም በሚባለው አብይ ትምህርት የእመቤታችንን ነገር ንጽህናዋን፣ ቅድስናዋን፣ የተሰጣትን ጸጋ የአምላክ እናት ከመሆን የበለጠ ጸጋ የለም። ሌሎቹ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ነቢያት፣ ሐዋርያት፣ ሊቃውንት፣ ቅዱሳን ብንል በተጋድሎ ባገኙት ጸጋ ነው። የአምላክ እናት ተብላ ግን የምትመሰገን ከፍጡራን መካከል ከነገደ መላእክት ከደቂቀ አዳም ከእመቤታችን በቀር ስለሌለ ይሄ ጸጋ ለድንግል ማርያም ብቻ የተሰጠ መሆኑን ጠንቅቀን የምንማርበት ትምህርት ነው። የእመቤታችን ጸጋ በረከት ይደርብን። በሶስተኛ ደረጃ ነገረ ማርያምን መማር ያስፈለገበት ምክንያት በሕይወታችን ተጠቃሚዎች እንድንሆን ነው። በእመቤታችን በቅድስት ድንግል ማርያም አማላጅነት በተሰጣት ኪዳናት ታምነን ዘጸዋ ስምኪ ወዘገብረ ተስካረኪ ምህር ለኪ ብሎ አምላካችን ልዑል እግዚአብሔር ስምሽን የጠራ ዝክርሽን የዘከረ በቃል ኪዳንሽ የታመነ እምርልሻለሁ፣ በሕይወተ ሥጋ ሳለ በረከተ ሥጋ አላሳጠውም፣ ከሞተ በኋላ ባሕረ ሳትን አሻግሬ ለገነተ መንግሥተ ሰማያት አበቃልሻለሁ የሚል የከበረ ቃል ኪዳን ከልጇ ዘንድ ተቀብላለች። ስለ እመቤታችን ስለ ቅድስት ድንግል ማርያም ካላወቅን፣ ስለ እመቤታችን ስለ ቅድስት ድንግል ማርያም የምንማረው ትምህርት ከሌለ ይሄ የእመቤታችን ኪዳን የተሰጣት ጸጋ በዚህ በነገረ ማርያም ትምህርት ይገለጣልና በሕይወታችን ተጠቃሚዎች መሆን አንችልም። በሕይወተ ሥጋ ሳለን ከመከራ ሥጋ የምንሰወርባት፣ በረከተ ሥጋ የምናገኝባት፣ አልቅሰን የምንሻውን ነገር እንባችን ታብሶ የምናገኝባት እመቤታችን ቅድስት ድንግል ማርያም ናት። በምልጃዋ ሰአሊ ለነ ቅድስት ብለን ደጅ ጸንተን ተማጽነን የእናት አማላጅ ፊት አያስመልስ አንገት አያስቀልስ ሲሆን በውድ ያለበለዚያ በግድ እንዲሉ ከልጇ ከወዳጇ የምታማልድ እመቤታችን ቅድስት ድንግል ማርያም መሆኗን አውቀን በምልጃዋ ተጠቃሚዎች እንድንሆን ነገረ ማርያም የሚባል ትምህርት መማር ያስፈልገናል። የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የእመቤታችን የቅድስት ድንግል ማርያም ጸሎት፣ የእመቤታችን የቅድስት ድንግል ማርያም ርኅራኄዋ፣ ለሰው ልጆች የምታደርገው በጎነት፣ ቸርነት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በወዳጁ በዮሐንስ አማካኝነት በመስቀል ስር ለእኛ ከሰጣት በኋላ የዮሐንስ ወንጌል ምዕራፍ 19 ቁጥር 26 ጀምሮ ይወደው የነበረ ደቀ መዝሙር ዮሐንስን እናቱ ድንግል ማርያምን ከመስቀሉ ስር ሆነው እርሱ በደረሰበት ጸዋተወ መከራ ሲያዝኑ፣ ሲተክዙ፣ ሲያለቅሱ ተመለከታቸው።
ስለዚህም ለወዳጁ ለዮሐንስ እናት ትሁንህ ብሎ ድንግል ማርያምን ሸለመው። እመቤታችን ቅድስት ድንግል ማርያም ደግሞ እንድትጽናና ተቀዳሚ ተከታይ የሌላዋ እንደ ልጇ ያለ በደሉ ያለ ኃጢአቱ በአንደበቱ ሐሰት በሰውነቱ ክፋት ሳይገኝበት በክፎች አይሁድ በመስቀል ላይ ተሰቅሏልና ልጅ አጽናናልና በልጅ እንድትጽናና ቅዱስ ዮሐንስ ለድንግል ማርያም እነኋት እናትህ ተብሎ እንደተሰጠው ለእርሷም ደግሞ ነዋ ወልድኪ እንሆ ልጅሽ ተብላ እመቤታችን ቅድስት ድንግል ማርያም ዮሐንስ ልጅ ሆኖ ተሰጣት። በዮሐንስ አንጻር እኛ ሁላችን የድንግል ማርያም የጸጋ ልጆች ነን። ይህንን የጸጋ ልጅነታችንን አውቀን በእናትነት ፍቅሯ፣ በእናትነት በረከቷ፣ በእናትነት አማላጅነቷ ተጠቃሚዎች እንድንሆን ነገረ ማርያም የሚባል ትምህርት መማር ያስፈልገናል። ይሄ ነገረ ማርያም የሚባለው ትምህርት እንደ እንግዳ አደራሽ፣ እንደ ወፍ ዘራሽ ብቅ ያለ አንዳንድ ክፍሎችም ሳያውቁ ሳይጠነቀቁ እንደሚነቅፉት ልቦለድ ተረት ተረት አይደለም። የነገረ ማርያም ምንጭ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ብሉያትና ሐዲሳት በብሉይ ኪዳንና በሐዲስ ኪዳን በነገራችን ላይ አምላክ ሰው እንዲሆን ሰው ሆኖ እኛን እንዲያድን ሲናፈቅ ከአዳም ጀምሮ እስከ እመቤታችን መነሳት ጌታችን ሰው እስከሆነበት ዘመን ድረስ አበው ቀደምት በምሳሌ ነቢያትም በትንቢታቸው ይናገሩ የነበረ ይናፍቁት የነበረ ነገረ ድህነት በእመቤታችን በኩል ተፈጽሟል። ስለዚህ የሰውን የመዳን ነገር የሚያወራው የሚናገረው ቅዱስ መጽሐፍ ነገረ ድህነታችን ሲናገር ለመዳናችን ምክንያት የሆነች የመዳናችን ምክንያት የሆነች የእመቤታችንን ነገር በብዙ ምስጢር ተናግሯልና የነገረ ማርያም ትምህርት ምንጭ የት መጣው? ቅዱሳት መጽሐፍት ናቸው። አስራው መጽሐፍት የሚባሉት ብሉይ ኪዳንና ሐዲስ ኪዳን፣ በብሉይ ኪዳን ከአዳም ጀምሮ እመቤታችን በብዙ ምሳሌ እየታየች ትነገር ነበር። በሐዲስ ኪዳን ደግሞ አምላክ ሰው ከሆነ በኋላ ወንጌልን ዙረው ያስተማሩ አባቶቻችን ሐዋርያት ናቸው። ሐዋርያት አባቶቻችን ስለ እመቤታችን ተናግረዋል። በእነሱ እግር የተተኩ ሐዋርያነ አበው ሊቃውንትም በድርሰታቸው ስለ እመቤታችን ስለ ቅድስት ድንግል ማርያም ተናግረዋል። ስለዚህ የነገረ ማርያም ትምህርት ምንጭ ብሉይ ኪዳንና ሐዲስ ኪዳን ከዚያም ደግሞ አዋልድ መጽሐፍት የመጽሐፍ ቅዱስን መስለው መጽሐፍ ቅዱስን የመጽሐፍ ቅዱስ ትርጓሚዎች ሆነው የተጻፉ አዋልድ መጽሐፍት ስለ እመቤታችን ስለ ቅድስት ድንግል ማርያም ተናግረዋል። ስለዚህ እነሱ ለነገረ ማርያም ትምህርት ምንጭ ናቸው። ስለ እመቤታችን ስለ ቅድስት ድንግል ማርያም የተናገሩ ከሊቃውንት መካከል እነ ቅዱስ ኤፍሬም በውዳሴያቸው፣ እነ አባ ሕርያቆስ በቅዳሴያቸው፣ ኢትዮጵያዊ ቄርሎስ የተባለ አባታችን አባ ጊዮርጊስ ዘጋስጫ በሰዓታት ድርሰቱ በአርጋኖን ድርሰቱ፣ ከሊቃውንት መካከል ኢትዮጵያዊ ቅዱስ ያሬድ በእውነት ቅዱስ መጽሐፍን ሰማንያ አሐዱ መጽሐፍትን ከዘፍጥረት እስከ ዮሐንስ ራእይ ድረስ በዜማ ጭምር የተረጎማቸው ስለ እመቤታችን ስለ ቅድስት ድንግል ማርያም ተናግሯል። የነገረ ማርያም ትምህርት ምንጭ የቅዱስ ያሬድ የድጓ ድርሰት፣ የነገረ ማርያም የትምህርት ምንጭ የቅዱስ ያሬድ ድርሰት የሆነው አንቀጸ ብርሃን፣ ሌሎችም ቅዱሳት መጽሐፍት ቅዱስ ያሬድ የደረሳቸው መጽሐፍት ናቸው። ከሊቃውንትም የእመቤታችን የቅድስት ድንግል ማርያምን ያደረገችውን ገቢረ ተአምራቶ መንከራት የገለጠለት ሰብስቦ ያዘጋጀ ተአምረ ማርያምን የጻፈ የጥልጥልያ ኤጲስቆጶስ ቅዱስ ደቅሴዎስ እመቤታችን ቅድስት ድንግል ማርያም ስለዚህ ደግነቱ፣ ስለዚህ ቸርነቱ፣ ስለዚህ በጎ አገልግሎቱ በጎ ማገልገልህን ወደድኩ እኔ በአንተ ደስ አለኝ ብላ እመቤታችን ቅድስት ድንግል ማርያም የጻፈውን ተአምረ ማርያምን ጽፎ ሲጨርስ የጻፈውን ተአምረ ማርያም በእጇ ይዛ ተገልጣለታለች ይችላል ተአምረ ማርያም። ከዚያም በኋላ ቅዱስ ደቅሴዎስ እንዲህ ያለውን በጎ ነገር ያደረገውን በጎ ነገር እመቤታችን ለምእመናን ያደረገችላቸውን ገቢረ ተአምራት ወመንክራት እውር ስታበራ፣ ጎባጣ ስታቀና፣ ለምጻም ስታነጻ፣ ሽባ ስትተረትር፣ ሌሎችንም ተአምራት በአማላጅነቷ ለምእመናን ስታደርግላቸው እሱን እየተከታተለ የጻፈውን በጎ ማገልገል ወዳ እንደተቀበለችለት ባየ ጊዜ ደግሞ ቅዱስ ገብርኤል ያበሰረበት መጋቢት 29 ቀን የነበረ ብስራቱ ጌታን የጸነሰችበት ይኩነኒ በከመ ትቤለኒ ብላ በሉቃስ ወንጌል በምዕራፍ 1 ከቁጥር 26 ጀምሮ የተጻፈውን የተከወነበትን ይህንን በመጽሐፍ ቅዱስ የተጻፈውን የሰው ልጆች የነገረ ድህነት ውጥን በትልቅ በዓልነት እንዲከበር አስቦ ከልደት በዓል አስቀድሞ 8 ቀን ሲቀረው ታኅሳስ 22 ቀን
መልአኩ ቅዱስ ገብርኤል እመቤታችንን እንዳበሰራት አድርጎ በዓል አደረገ። በዚህ በዓል ጊዜ ግን እመቤታችን ቅድስት ድንግል ማርያም ደስ ብሏት እልፍ አእላፋት ወትእልፊት አእላፋት ቅዱሳን መላእክትን አስከትላ ሕዝብ ሁሉ እያያት ቅዱስ ደቅሴዎስ ወዳለበት መጣች። ወዳጄ ደቅሴዎስ እኔ ደስ ባንተ ደስ አለኝ፣ እኔን ደስ የሚያሰኝ የምስራች ቅዱስ ገብርኤል እንደነገረኝ ይህንን የምስራች ነግረህ ለምእመናን ሰብስባቸው የጌታን መጸነስ በዓል የእኔንም በዓል በሕዝብ ሁሉ ዘንድ እንዲከበር ስላደረግክ እኔ በዚህ ደስ አለኝ። ስለዚህ እኔም በሰው ሁሉ ፊት እንዳከበርከኝ እኔም ደግሞ ክብርህን በሰው ሁሉ ፊት ልገልጠ እወዳለሁ ብላ ማንም የማይቀመጥበት ሰማያዊ ወንበር፣ ማንም የማይለብሰው ሰማያዊ ልብስ አምጥታ በሕዝብ ሁሉ ፊት እንደሸለመችው ተአምረ ማርያም ምስክር ሆኗል። እንግዲህ የነገረ ማርያም ትምህርት ምንጮች እነዚህ ናቸው። እነዚህ ደግሞ ቅዱሳት መጻሕፍት የእግዚአብሔርን ነገር የሚናገሩ ናቸው። እግዚአብሔር መንፈሱን ልኮ ያስጻፋቸው በመንፈስ ቅዱስ ተነድተው የጻፉት የተጻፉ ናቸው። ልብ ወለድ አይደሉም። ሰው በልብ ወለድ ስለ እመቤታችን ስለ ቅድስት ድንግል ማርያም መናገር አይችልም። የሉቃስ ወንጌል ምዕራፍ 1 ቁጥር 39 ላይ ቅዱስ ሉቃስ እንደነገረን እመቤታችን ቅድስት ድንግል ማርያም ወደ ኤልሳቤጥ ቤት ገብታ ኤልሳቤጥን ተሳለመቻት። ማለት ኤልሳቤጥን እንዴት ነሽ አለቻት። ኤልሳቤጥም የድንግል ማርያምን ሰላምታ ስትሰማ በኤልሳቤጥ መንፈስ ቅዱስ መላባት። ተለይቷት አያውቅም፣ ግን ደግሞ ምስጢር ገለጠላት። ቅድስት ኤልሳቤጥ ድምጿን ከፍ አድርጋ ሩቅ እስኪሰማ ድረስ እመቤታችን ቅድስት ድንግል ማርያምን አመሰገነቻት። የጌታዬ እናት እመቤቴ፣ ወደ እኔ ተመጣ ዘንድ እንዴት ይሆንልኛል? ለልማዱ ገረድ ወደ እመቤቷ ትሄዳለች፣ እንዴት እመቤት ወደ ገረዷ ትመጣለች? ያንቺ ትህትና እጹብ ድንቅ ነው ብላ እመቤታችን ቅድስት ድንግል ማርያም የአምላክ እናት ሆና ሳለ የመጥምቀ መለኮት የቅዱስ ዮሐንስን እናት ልትጠይቅ መምጣቷን አደነቀች። ከዚህ አያይዛ ቡሩክት አንቲ እማንስት፣ አንቺ ከሴቶች ተለይተሽ መርገመ ስጋ መርገመ ነፍስ የሌለብሽ በረከተ ስጋ በረከተ ነፍስ እያማለድሽ የምታሰጭነሽ፣ ወቡሩክ ፍሬ ከርሱኪ የማኅፀንሽ ፍሬ ኢየሱስ ክርስቶስ መርገመ ስጋ መርገመ ነፍስን የሚያርቅ በረከተ ስጋ በረከተ ነፍስ የሚያድል የባሕርይ አምላክ ነው ብላ ቅድስት ኤልሳቤጥ አመስግናታለች። እንግዲህ ልብ በሉ ምእመናን፣ መንፈስ ቅዱስ ካልገለጠለት፣ መንፈስ ቅዱስ ካላደረበት፣ በድንግል ማርያም በረከት ካልተጎበኘ ማንም ሰው ተነስቶ እመቤታችንን ማመስገን አይችልም። ስለዚህ በመንፈስ ቅዱስ ተቀኝተው ነው እነ አባ ሕርያቆስ ቅዳሴዋን የደረሱላት። በመንፈስ ቅዱስ ተቀኝተው ነው እነ ቅድስት ኤልሳቤጥ ያመሰግኗት። በመንፈስ ቅዱስ ተቀኝቶ ነው ቅዱስ ኤፍሬም ውዳሴዋን የደረሰላት። በመንፈስ ቅዱስ ተቀኝቶ ነው አባ ጊዮርጊስ እንዝራ ስብሐት አርጋኑን ዘግዝትን ማርያም ሆኸተ ብርሃን የተባለውን ምስጋና የደረሰላት። ሌሎችም ምስጋናዎች የተደረሱላት በመንፈስ ቅዱስ ተቀኝተው ነው። እሷም ይሄ ወደፊት የሚደረገውን ነገር በመንፈስ ቅዱስ አውቃ በአንድ ደግ መልአክ በቅዱስ ገብርኤል በአንዲት ደግ እናት በቅድስት ኤልሳቤጥ ብቻ ተመስግኛ አልቀርም ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ ከዚህ በኋላ ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ንዕድ ነሽ፣ ክብርት ነሽ፣ ብጽዕት ነሽ እያሉ ያመሰግኑኛል ብላ ተናግራለች። ይሄ የተፈጸመላቸው አባቶቻችን አመስግነዋታል። በአባቶች ፈንታ ልጆች ተወለዱልሽ ብሎ ሊቁ አባታችን መንፈስ ቅዱስ የቀኘው መንፈስ ቅዱስ ያደረበት ምስጢር የገለጠውለት ሰባት ዓመታት የተሰጡት ቅዱስ ዳዊትም በመዝሙሩ እንደተናገረ በአባቶቻችን እግር የተተካን እኛም ደግሞ የእመቤታችንን ነገር እንናገርላታለን። እንግዲህ መንፈስ ቅዱስ አምላካችን ልዑል እግዚአብሔር ለእኛ ስለ እመቤታችን ስለ ቅድስት ድንግል ማርያም እንዲገልጥልን የገለጠልንን ደግሞ የምንጠቀምበት በእመቤታችን በድንግል ማርያም ረድኤት በረከት የምንጎበኝበት እንዲያደርግልን እየተማጸን ይህንን ነገረ ማርያም የሚባለውን ትምህርታችንን በተከታታይ የምንመለከት ይሆናል። በዚህ ትምህርት ስለ እመቤታችን ስለ ቅድስት ድንግል ማርያም ከጽንሰት እስከ እርገት ያለ ታሪኳን እንመለከታለን። በዚህ ትምህርት ስለ እመቤታችን ስለ ቅድስት ድንግል ማርያም አባቶቻችን አበው ቀደምት የመሰሉትን ምሳሌ እንመለከታለን። ከአበው ቀደምት ቀጥሎ ስለ እመቤታችን ስለ ቅድስት ድንግል ማርያም ትንቢት የተናገሩ ነቢያት ናቸው። ነቢያት፣ አበይት ነቢያት፣ ደቂቀ ነቢያት አሉ። ስለ እመቤታችን ስለ ቅድስት ድንግል ማርያም መንፈስ ቅዱስ ገልጦላቸው የተናገሩትን ትንቢት ከትንቢተ ነቢያት መካከል ለትምህርታችን የተወሰኑትን እንመለከታለን። ከትንቢተ ነቢያት ቀጥሎ የተነሱ አባቶቻችን ሐዋርያት ናቸው። አባቶቻችን ሐዋርያት
የስብከታቸው ሞገስ ሞገሰ ስብከቶ ሙላ ሐዋርያት እመቤታችን ናት። ስብከታቸው ጽንፍ እስከ ጽንፍ ደርሶ ለመሰማቱ እመቤታችን ቅድስት ድንግል ማርያም ሞገስ ሆናቸዋለች። ስለዚህ አባቶቻችን ሐዋርያት በቅዱስ ወንጌል ስለ እመቤታችን የተናገሩትን ከእነሱ ጋር በነበረችበት ጊዜ የተደረገላቸውን ነገር እንመለከታለን። ከሐዋርያት ቀጥሎ የተነሱ ሊቃውንት ናቸው። ስለ እመቤታችን ስለ ቅድስት ድንግል ማርያም አባቶቻችን ሊቃውንት በድርሰታቸው ስለ እመቤታችን የተናገሩትን እናነሳለን እናወሳለን። ከሊቃውንት ትምህርት ቀጥሎ እንግዲህ የቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ትምህርቷ ነገረ ድኅነት ነው። የነገረ ድኅነት አስኳሉ ደግሞ የባሕሪ አምላክ ኢየሱስ ክርስቶስ ከሰማይ ሰማያት መውረዱን፣ በኅቱም ድንግልና ተጸንሶ በኅቱም ድንግልና መወለዱን፣ በዚህ ዓለም ዙሮ ማስተማሩን፣ መጠመቁን፣ መጾሙን፣ መገረፉን፣ መገፈፉን፣ በመስቀል መሰቀሉን፣ ስጋውን መቁረሱን፣ ደሙን ማፍሰሱን፣ መሞቱን፣ መነሳቱን፣ በአርባኛው ቀን በክብር ማድረጉን፣ ተመልሶ ዓለምን ለማሳለፍ መምጣቱን ማመን ነው። ይሄ ነገረ ድኅነት የእርሱ እኛን ፍጹም ማዳኑ ሲነሳ ሲወሳ በዚህ በነገረ ድኅነት ትልቁን ድርሻ ይዛ የምትገኝ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ድንግል ማርያም ናት። ስለዚህ በነገረ ድኅነት እመቤታችን ቅድስት ድንግል ማርያም ያላትን ሱታፌ እንመለከትና ትምህርታችንን እንጠቀልላለን። አምላከ ቅዱሳን የቅዱሳንን በረከት ለእኛ ያሳድርብን። አምላከ ቅዱሳን ስለ እመቤታችን ስለ ቅድስት ድንግል ማርያም የተገለጠውን ነገር ለእኛ ይግለጥልን፣ የገለጠልንን እንድንጠቀምበት ይርዳን። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ድንግል ማርያም ጣዕሟን በአንደበታችን ፍቅሯን በልቦናችን ተሳልብን ታሳድርብን። በሚቀጥለው ሳምንት ስንገናኝ ስለ እመቤታችን ስለ ቅድስት ድንግል ማርያም ታሪክ ከጽንሰት አንስቶ ያለውን ታሪክ እንመለከታለን። የሳምንት ሰው ይበለን፣ ይቆየን።